ባለፉት 3 አመታት ከተካሄዱ አበይት ተቋማዊ ማሻሻያዎች መካከለ አንዱ በሄራይ ምርጫ ቦርድ ራስን ችሎ እንዲንቀሳቀስና ከፖለቲካ ግንኙነቶች ገለልተኛ የሆነ ብቁ አመራር እንዲኖር መደረጉ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ በማህበራዊ ገጻቸው ላይ ከክልል አመራሮችና ከምርጫ ቦርድ ሰብሳቢ ጋር ዛሬ ባካሄዱ ስብሰባ እንደ መንግስት በመጀመሪያው እቅድ መሰረት ለመቀጠል ፍላጎትና ዝግጁነት ቢኖረንም የምርጫ ቦርድ ለአጭር ጊዜ ምርጫውን ለማዘግየት ያቀረበው ሐሳብ ምክንያታዊ በመሆኑ በዚያው ተስማምተናል ሲሉ አስታውቀዋል። እንደ ጠቅላይ ሚኒስትሩ ገለጻ በቀጣዮቹ ጥቂት ሳምንታት በጉጉት የሚጠበቀውንና ከተገመተው በተቃራኒ አያሌ ምርጫዎችን የተመዘገቡበትን 6ኛውን ብሔራዊ ምርጫ ለማካሄድ እንዲቻል መንግስት ምርጫ ቦርድ ለመደገፍ ባለው ቁርጠኝነት ይቀጥላል ብለዋል። ነጻና ዲሞክራሲያዊ ምርጫ የማካሄድ ባህል ባለመኖሩ በዝግጅት ሂደት ውስጥ ያጋጠሙ አንዳንድ ተግዳሮቶች አሉ። ነገር ግን ከቀደሙት አመታት በተሻለ ነጻና ፍትሃዊ ምርጫ ለማካሄድ የተቻለን ሁሉ ለማድረግ ወደፊት ለሚካሄዱ ምርጫዎች መሰረት እንደምንጥል ለመላው ኢትዮጵያውያን አረጋግጣለሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። የዲሞክራሲ ቁንጮ ነን የሚሉት ምዕራባውያን ሀገራት በኢትዮጵያ ላይ የዲሞክራሲ መርህን የጣሳቋም እያራመዱ እንደሚገኙ ተገለጸ። በኢትዮጵያ ወቅታዊ ጉዳዮች ላይ ከኢዜአ ጋር ቆይታ ያደረጉት ታዋቂና ተጽዕኖ ፈጣሪ ግለሰቦች በመርጫው ኢትዮጵያን ማሻገርና አሸናፊ ማድረግ ዋነኛ ትኩረት ሊሆን ይገባል ብለዋል። የኢትዮጵያ ሰላምና መረጋጋት ሁኔታ፣ የውጭ ጣልቃ ገብነት፣ 6ኛው አጠቃላይ ምርጫና የታላቁ ኢትዮጵያ ህዳሴ ግድብ ውይይቱ የተካሄደባቸው አጀንዳዎች ናቸው። ተወያዮቹ ምዕራባ ባውያን ሀገራት በኢትዮጵያ ጉዳይ ላይ ጣልቃ በመግባት እጅ ለመጠምዘዝ የሚያደርጉትን ጥረት ከዲሞክራሲያዊ መርሃቸው ጋር የሚቃረን መሆኑን ገልጸዋል። ምዕራባውያኑ በተለያዩ ሀገራት ጉዳዮች አድሏዊና መርህን ያልጠበቁ አቋሞችን እንደሚያንጸባርቁና በኢትዮጵያ ላይ እየተከተሉት ያለው አካሄድም ከዚሁ ጋር የተቆራኘ መሆኑን ተናግረዋል። እነዚህ ሀገራት ለእናንተ የምንወስነው እኛ ነን፣ የምንለውን መከተል አለባችሁ ያሉ እንደሆነና ይህ የኢትዮጵያውያን ሉዓላዊነትን የሚነካ ፍጹም ተቀባይነት የሌለው ሐሳብ እንደሆነ ገልጸዋል። ኢፍትሃዊና ያልተገቡ ክስቶችና ዘመቻዎች በኢትዮጵያ ላይ የተደረጉ ነው ሲል የኢትዮጵያ መንግስት አስታወቀ። በቅርቡ በህዝብ ተወካዮች ምክር ቤት በሽብርተኝነት ተፈረጀው ከህዝባዊ ወያኔ ሐርነት ትግራይ ህውሃት ጋር ተክሱ በማቆም ተደራደሩ በሚል የሚቀርቡ ምንም አይነት ግፊቶችን ፈጽሞ እንደማይቀበል መንግስት አቋሙን ገልጿል። ቢልሊን ባዩ የኢትዮጵያ መንግስት መግለጫን እንደሚከተለው ያቀርባል። ጫና ለማድረግ ከሚሞክሩ አጋሮቹ ጋር ያለውን ግንኙነት በድጋሚ ሊያጤን እንደሚችል የኢትዮጵያ መንግስት አስታወቀ። ህዝባዊ ወያኔ ሐርነት ትግራይ ህወሓት ተኩስ በማቆም ተደራደሩ በሚል የሚቀርቡ ምንም አይነት ግፊቶችን ፈጽሞ እንደማይቀበል መንግስት አመልክቷል። ኢፍትሃዊና ያልተገቡ ክሶችና ዘመቻዎች በኢትዮጵያ ላይ እየተደረጉ ነው ሲል መንግስት በውጭ ጉዳይ ሚኒስቴር በኩል ባወጣው መግለጫ አውስቷል። መንግስት ምንም እንኳን በአጋሮቹ ለሚገለጹ ስጋቶችና ለሚነሱ ጥያቄዎች ተባባሪ ሆኖ በቅንጅት ለመፍታት ያለውን ዝግጁነት ቢገልጽም በእንደዚህ አይነት ያልተገቡ ዘመቻዎች ኢትዮጵያን ከልክ ባለፈ ጫና ውስጥ ለማስገባት የሚደረገው ጥረት የሚያስቆጭ ነው ሲል የሚያትተው መግለጫው ዘመቻዎች ችግሮችን ከመፍታት ይልቅ ይበልጥ የሚያባብስ መሆኑን ገልጿል። በትግራይ ሰብአዊ ድጋፎችን ለማድረግ ከመቻሉን በዘለለ የአቅርቦት በሮች ሁሉ ተመቻችተዋል እያለም ሲሆን ተፈጽመዋል የተባሉ የሰብአዊ መብት ጥሰቶች በፌዴራል ጠቅላይ አቃቤ ሕግና በፌዴራል ፖሊስ በኢትዮጵያ የሰብአዊ መብቶች ኮሚሽን ጭምር መመርመራቸውን ከዓለም አቀፍ ተቋማት ጋር በጋራ ለመስራት ስምምነት ላይ መደረሱንም ጠቁሟል። በተለይም ከፊቱ ምርጫ እንዳለበት ሀገር ብሔራዊ መግባባትን ለመፍጠር የሚያስችሉ ውይይቶችን ከተለያዩ አካላት ጋር ለማድረግ እየሰራ እንደሚገኝም ነው መንግስት በመግለጫው ያብራራው። ውይይቱን በትግራይ ክልል ጭምር ከህጋዊ ተቃዋሚ ፓርቲዎች፣ ከሲቪል ማህበረሰብ አባላት፣ ከግሉ ዘርፍ፣ ከሀገር ሽማግሌዎች፣ ከምሁራን፣ ከታዋቂ ግለሰቦችና ከሌሎች አካላትም ጋር ለማድረግ ያለውን ዝግጁነት ማሳየቱንም አስታውሷል። በሚመለከተው የመንግስት አካል በተቀመጠው ፍኖተ ካርታ መሰረት መወያየት ተጀምሯል ብሏል። ሆኖም ህዝባዊ ወያኔ ሐርነት ትግራይ ህወሓት በዚህ ብሔራዊ ውይይት ሂደት እንዲካተትና የውይይቱ አካል እንዲሆን የሚደረገው ግፊት ተቀባይነት እንደሌለው አስታውቋል። ህወሓት የአገሪቱን ሉዓላዊነትና ህገ መንግስታዊ ስርዓት አደጋ ላይ የጣለ ህገ ወጥ ቡድን እንደሆነ ያስታወቀም ሲሆን በቅርቡ በህዝብ ተወካዮች ምክር ቤት በሽብርተኝነት መፈረጁንም አስታውሷል። ተኩሱ ቆሞ ተደራደሩ በሚል የሚቀርቡ ተደጋጋሚ ጥያቄዎችን ፈጽሞ የማይቀበለው በዚህ ምክንያቶች እንደሆነም ነው የገለጸው።
በተቃዋሚዎችና በጋዜጠኞች ላይ ያልተገቡ እርምጃዎችን ወስዷል በሚል የሚቀርቡ መሰረተ ቢስ ክሶች የመንግስትንም ስም ከማጉደፍና የምርጫውን ሂደት ከማጣጣል ያለፈ ፋይዳ የላቸውም ብሏል። በውጭ በኩል ጫና በመፍጠር የሚመጣ ዲሞክራሲ እንደሌለ በመጠቆም በዋናነትም ከአማራ ክልል ልዩ ኃይል ጋር በተያያዘ የሚደረጉ ተደጋጋሚ ጣልቃ ገብነቶች እንዳሉም አስታውሷል መግለጫው። ሆኖም ኢትዮጵያ ሉዓላዊት ሀገር እንደመሆኗ መጠን የውስጥ ጉዳዮቿን በተመለከተ ከውጭ የሚመጡ መመሪያዎችን ልትቀበል አትችልም ብሏል። በአገሪቱ አራቱ ማዕዘናት የሕግ የበላይነትን ለማረጋገጥ የሚያስችሉ አስፈላጊ እርምጃዎችን በተመለከተ የመውሰዱ ኃላፊነት በብቸኝነት የመንግስት መሆኑንም ጠቁሟል። ሕግና ሕገ መንግስትን እንዲያስከብር በሕገ መንግስቱ በተሰጠው ኃላፊነት መሰረት በትግራይ ክልል ሕግ የማስከበር ዘመቻ ማካሄዱንም ገልጿል። በጋራ ጉዳዮች ላይ የመምከሩ ዝግጁነትና ፍላጎት የኢትዮጵያ መንግስት መሆኑንም በማስታወስም በውስጥ ጉዳዮች ላይ ጣልቃ በመግባት ጫና ለማድረግ የሚሞክሩ አጋሮቹ ጋር ያለውን ግንኙነት በድጋሚ ለማጤን ሊገደድ እንደሚችል አስታውቋል። በማይመለከተው የውስጥ ጉዳዮች ላይ መስጋቱን ደግሞ የሚገልጸው አካል ኢትዮጵያ በግልጽ ተወራጅ የተመለከተ ዝም ሊል እንደማይችልም ነው በመግለጫው ያስቀመጠው። ተገቢ አይደሉም ያላቸው መግለጫዎች መቀበል አይደለም ውድቅ የሚያደርገው በዚህ ምክንያቶች እንደሆነም መንግስት ባወጣው መግለጫ አስታውቋል። የኢትዮጵያውያንን ፍትሃዊ እድገት የሚያደናቅፉ ድርጊቶችን በጋራና በኃላፊነት እንወጣ ሲል በአሜሪካ የኢትዮጵያ ሕዝብ ዲፕሎማሲያዊ አማካሪ ምክር ቤት ባወጣው መግለጫ አስታወቀ። ምክር ቤቱ በዚሁ መግለጫው ኢትዮጵያ ላለፉት ዘመናት ተቀዘው ከያዟት ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ተግዳሮቶች ለመላቀቅና ለሁሉም ዜጎች አስተማማኝ የሆነ የልማት መሰረት ለመጣል የሞት የሽረት ጥረት በማድረግ ላይ ትገኛለች ሲል ገልጿል። ጎበዜ ሳይ የአማካሪው ምክር ቤት መግለጫ እንደሚከተለው ተከታትሎታል። የመንግስት መዋቅር ክፉኛ በተዳከመበት ሁኔታ ላይ ኃላፊነቱን የተረከበው የለውጥ አመራር የተጋረጠበትን ፈተና ቀላል አለመሆኑን እንደሚገነዘብ የጠቆመው የኢትዮጵያ የሕዝብ ዲፕሎማሲ አማካሪ ምክር ቤት ይህ የለውጥ ሂደት እንዳይሳካ በውስጥና በውጭ የተደራጁ ግለሰቦችና ቡድኖች እኔ ከሞትኩ ሰርዶ አይብቀል ብሂል ሕዝብን በዘውግና በእምነት በመከፋፈልና ሀገርም በመበታተል ላይ ያተኮረ እኩይ ዓላማቸውን ለማሳካት ከውጭ ጥላት መንግስት ጋር እየተባበሩ ይገኛሉ ብለዋል። ምክር ቤቱ በመግለጫው እነዚህ ኃይሎች የሀገራችን ህዝቦች በህይወታቸው ከፍተኛ ቦታ የሚሰጡትን ሃይማኖት ከመጠቀም አልፈው ከውጭ ኃይሎችና መንግስታት ጋር በማበር ብሔራዊ ጥቅማችንን አሳልፈው ከመስጠት የማይመለሱ ናቸው ሲል ማክሏል። በአሁኑ ወቅት ኢትዮጵያ በምትመራበት ህገ መንግስት መሰረት ስልጣንን ከምርጫ ውጭ የማያዝ ጥያቄ ህገ መንግስታዊ መሰረት የሌለውና ህገወጥ በመሆኑ የሽግግር ወይም ያደረ መንግስትም ሆነ ሌላ አይነት የመንግስት ጥያቄ ተቀባይነት የሌለው እንደሆነ ጽኑ እምነታችን በመሆኑ በአሁኑ ወቅት የሀገራችን ነባራዊ ሁኔታ በማጤን ምርጫውን ነጻ፣ ፍትሃዊ፣ አሳታፊ በተለይም ሰላማዊና ዲሞክራሲያዊ በማድረግ ሁሉም የመምረጥና የመመረጥ መብት ያለው ዜጋ መንግስትን በምርጫ ሂደት ከመመስረትና ከመምራት ውጭ የምርጫ አቀባም ሆነ ሌላ ላስፈላጊ ጫና ማድረግም ሆነ ምርጫን ማወክ ሀገሪቱን ለማረጋጋትም ሆነ ለዲሞክራሲ ግንባታ ሂደት ምንም ፋይዳ የሌለው አሉታዊ ተግባር ነው ሲል አማካሪ ምክር ቤቱ ገልጿል። የኢትዮጵያ ምርጫ ቦርድ በዚህ አስቸጋሪ ፖለቲካዊና ማህበራዊ ፈተና ወቅትም ሁኔታዎችን በፈቀዱት መጠን የሚያደርገው ከፍተኛ ጥረት በመገንዘብና በመደገፍ ማንኛውም ለኢትዮጵያና ለመላው ዜጎቿ በጎ የሚመኝ ግለሰብና ቡድን ይህንን የዲሞክራሲ ሂደት ማበረታታት አለበት ነው ያለው። የህዳሴው ግድብን የሁለተኛውን የውሃ ሙሌትም ሆነ ኢትዮጵያ በድንበሯ ውስጥ የሚገኘውን ውሃ የመጠቀም ሉዓላዊ መብት ያላት መሆኑን በማያሻማ ደረጃ በመደገፍ የሱዳንና የግብፅ መንግስታት ኢትዮጵያ ውሃዋን እንዳትጠቀም ህዳሴ ግድብን ስኬታማ እንዳታደርግ የሚያደርጉትን ከፍተኛ ጫና፣ ጣልቃ ገብነትና የውክልና ጦርነት አደጋዎች እንደሚገነዘብም ምክር ቤቱ ገልጿል። ዛሬ ኢትዮጵያ ባለችበት ነባራዊ ሁኔታ ይህ ብሔራዊ ምርጫ ሊኖረው የሚችለውን ህጋዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ ሀገራዊ ፋይዳ ከግምት ውስጥ በማስገባት ከምንወስደው ገንቢ ሚናዎች በዘውግ በእምነት በግል ጥቅምና በሌላ የፖለቲካ ወገንተኝነት የሌለው መሆኑን አማካሪ ምክር ቤቱ ገልጿል። የኢትዮጵያን ሰላም፣ እርጋታና ፍትሃዊ እድገትን ለማረጋገጥ ወሳኝ የሆኑ ጉዳዮችና ሂደቶችን ለማደናቀፍ የሚፈታተኑ ድርጊቶችን የመመከት የግልና የጋራ ብሔራዊ ኃላፊነት ሙሉ በሙሉ ለመወጣት ያስፈልጋል ሲል ማስታውቋል። ምክር ቤቱ በአገር ቤትና በውጭ ለሚኖሩ ወገኖች የሚከተሉትን የአደራ ጥሪዎች አቅርበዋል። አንደኛ፣ በተለያዩ የሃይማኖት ጥያቄዎች ሰበብ ህዝቦችን እርስ በርሳቸው ለማጋጨት የሚደረጉ ሙከራዎችን በንቃት በመከታተል ከእነዚህ ድርጊቶች እንድንቆጠብ ሲል አሳስቧል።